አሁን ዘግይቶ የደረሰን አንድ ዜና እንደሚያሳየው በአዲስ አበባ ከተማ በልደታ ክፍለ ከተማ ለጊዜው ምክንያቱ ባልታወቀ የቦምብ ፍንዳታ የሁለት ሰዎች ህይወት ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ዛሬ ሚያዝያ 10 ቀን 2013 ዓ.ም ከቀኑ 8 ሰዓት አካባቢ በልደታ ክፍለ ከተማ ወረዳ 6 ልዩ ቦታው ሜትሮሎጂ ፊት ለፊት ለልማት በተዘጋጀ ቦታ ላይ በተከሰተው የቦምብ ፍንዳታ የሁለት ሰዎች ህይወት ወዲያው ሲያልፍ አንድ ግለሰብ በጽኑ ተጎድቶ ወደ ሆስፒታል መሄዳቸውን በልደታ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ረዳት ኢንስፔክተር ዳንኤል ታፈሰ ገልጸዋል ነው የሚለው። የምርመራ መዝገቡን ዋቢ አድርገው እንዳብራሩት ከቀኑ 8 ሰዓት አካባቢ አንድ በግምት እድሜያቸው ከ50 እስከ 55 የሚገመት ግለሰብ ከሁለት በተመሳሳይ እድሜ ደረጃ ላይ ከሚገኙ ሁለት ሴቶች ጋር እየተገፈታተሩ ወደ ቦታው ከገቡ በኋላ ፍንዳታ መስማቱንና ጉዳት መድረሱን ገልጸው የግለሰቦቹ ማንነትና የፍንዳታው ምክንያት ለማወቅ በምርመራ ሂደት ላይ መሆኑን መርማሪው ገልጸዋል ይላል። አድማጮች እንግዲህ ስርጭታችንን ወደ ማገባደዱ መጥተናል። የማጠቃለያ ዜና ላሰማችሁም። ምዕራብ ኒጀር ውስጥ 19 ሰላማዊ ሰዎች በሞተር ሳይክል ይንቀሳቀሱ በነበሩ ታጣቂዎች መገደላቸውን አንድ የአካባቢው ባለስልጣን ተናገሩ። ዚምባብዌ የኮሮና ወረርሽኝ ለመክታት በሚል ከ3000 በላይ እስረኞችን ልትፈታ መሆኑን መንግስታዊው ሰንዴ ሜል የተሰኘው ጋዜጣ ዘግቧል። የፖለቲካ ውጥረት ውስጥ የሚገኙት ዩናይትድ ስቴትስ እና ቻይና የአየር ንብረት ለውጡን በጋራ መታገል እንደሚፈልጉ ገለጹ። በዩናይትድ ስቴትስ ዊስኮንሰን ግዛት አንድ መጠጥ ቤት ውስጥ በተከፈተ ተኩስ ቢያንስ 3 ሰዎች በጥይት ተገደሉ። ሌሎች 2 ሰዎች ደግሞ ከፍተኛ ጉዳት ደርሶባቸዋል። እንግዲህ አድማጮች የዕለቱ ስርጭታችንም የስካሁኑን ይመስል ነበር። ስርጭቱን በመምራት ታምራት ዲንሳ ከእናንተ ጋር ቆይታ አድርጌያለሁ። ቻቸውን ሲያደርሱን ቆይተዋል። ከነዚያ መካከል ጥቂቶችን ለመጥቀስ ያህል ኤልያስ አብደላ በወገኖቻችን ላይ እየደረሰ ያለው ነገር ሁሉም ኢትዮጵያዊ በአንድነት ሊያወግዙት ይገባል ብለዋል። ልኩ ታዬ ደግሞ ወንጀል ወንጀል ነው፣ ዘረፈ ደበደበ ሲል ደግሞ ገደለ፣ በእውነት የተሻለ መናበብ ከህዝቡ ይጠበቃል። አንድን ዘራፊ ደብዳቢ ቡድን ድርጊቱ ሲከሰት በመተባበር ወንጀለኛውን መያዝ መጠቆም በእውነት ለራስ ደህንነት ወሳኝ ነው የሚል አስተያየት ልከውልናል። አደራጀው ከፋለ ከፋለ በሚል ስም የደረሰን መልእክት ደግሞ በማዕከላዊ ጎንደር ኪንፋዝ በገላ ወረዳ አሻቁላ ቀበሌ ሁሉም የመንግስት ሰራተኞች በአካባቢ ተወላጅ ወጣቶች እየተደበደቡ ይገኛሉ። የወረዳው አመራርም ምንም መፍትሄ አልሰጠም። ሴት የመንግስት ሰራተኞች በተለየ መልኩ እንግልት እየደረሰባቸው ነው። የወረዳው አመራሮችም ሰምተው ያልሰሙ መስለዋል። ትኩረት ይሰጥበት የሚል አስተያየት ልከዋል። ሚስቲ ስቴር በሚል ስም ደግሞ በስነ ምግባር የተገነባ ባለሙያ ሆኖ መስራትና በስራ ፈጠራ ተዋጽኦ መቀጠር የሀገራችን የአብዛኞቹ ሙያተኞች ችግር ነው ብለዋል። ሰይድ ወሎ በበኩላቸው ወንዶቹ ለአባይ በየቋንቋው ይፋለማሉ፣ ጀግኖቹ አባይ በረሃ ላይ ሌት ተቀን ይፋለማሉ፣ እነኚህ መሃል ሀገር ገብተው ንጹሃንን ይገላሉ፣ ኢትዮጵያዊ ኢትዮጵያዊውን ይህ ሰውነት አይደለም የሚል አስተያየት ልከውልናል። ሁሉንም ከልብ እናመሰግናለን። ስርጭታችን እንደቀጠለ ነው። የሙዚቃ ፋታ ወስደን ወደ መዝናኛ ዝግጅታችን እንሻገራለን። ኩኩ ኢትዮጵያ በተለይም በዋና ከተማዋ አዲስ አበባ ዘርፈ ብዙ ወንጀሎች እጅግ መበራከታቸውን ነዋሪዎች በማማረር ይገልጣሉ። ማንነታቸው ያልታወቁ በተባሉ ሰዎች ከተማ ውስጥ በተለያዩ ቦታዎች አሰቃቂ ግድያዎች መፈጸማቸውን በተደጋጋሚ ይዘገባል። አሰቃቂ ግድያዎቹ ነዋሪዎችን ከፍተኛ ስጋት ውስጥ ከተዋል። የዛሬው የንወያይ መሰናዶ በዚህ የወንጀል ድርጊትና አሳሳቢነታቸው ላይ ያጠነጥናል። ውይይቱን ማንተጋፍቶት ስለሺ መርቶታል። አብረን እንከታተል። እንወያይ። ጤና ይስጥልኝ አድማጮች፣ እንደምን ሰንብታችኋል? ከቅርብ ጊዜያት አንስቶ በኢትዮጵያ በተለይም በዋና ከተማ አዲስ አበባ ዘርፈ ብዙ ወንጀሎች እጅግ መበራከታቸውን ነዋሪዎች በማማረር ይገልጣሉ። ማንነታቸው ያልታወቁ በተባሉ ሰዎች ከተማ ውስጥ በተለያዩ ቦታዎች አሰቃቂ ግድያዎች መፈጸማቸውም በተደጋጋሚ ይዘገባል። ቤት ሰርስሮ ከመዝረፍ ሰዎችን በተሽከርካሪዎች አስገድዶ ወዳልታወቀ ቦታ በመውሰድ የወንጀል ድርጊት ከመፈጸም የውጭ አገራት ተወላጆችን ባሳተፈ መልኩ ከማጭበርበር ማጅራት ከመምታትና ኪስ ከማውለቅ ባሻገር በተለይ አሰቃቂ ግድያዎቹ ነዋሪዎችን ከፍተኛ ስጋት ውስጥ ከቷል። ይህን ብርቱ የማህበረሰብ ችግር ለመቅረፍ በሚመለከተው የመንግስት አካል በኩል
በተለያዩ ግዚያት ጥናት ላይ የተመሰረቱ ርምጃዎችን ለመውሰድ እንቅስቃሴ እንደሚደረግ በተደጋጋሚ ይነገራል። ኗሪዎችን እጅግ ያሳሰቡት የወንጀል ድርጊቶች ግን ከፍ ወዳለ ደረጃ መሻገራቸው ይነገራል። ፖሊስ የመገናኛ አውታሮች ጉዳዩን አግነነውት ነው እንጂ የወንጀል ድርጊቶቹ ከቀድሞ እንደውም የቀነሱ ናቸው ይላል። ለመሆኑ በተለይ ዋና ከተማይቱ ላይ ኗሪዎችን ያሳሰበው የወንጀል ድርጊት መጠኑና አይነቱ ምን ይመስላል? የወንጀል ድርጊቶቹን ለመቀነስስ ምን ሊደረግ ይገባል? የዛሬው የንዋይ መሰናዷችን የሚያጠነጥንበት ርዕሰ ጉዳይ ነው። በውይይቱ 3 እንግዶች ተሳታፊ ናቸው። ኮማንደር ፋሲካ ፋንታ የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር። ኮማንደር አሉ? አሎ። ጠበቃ ቸርነት ወርዶፋ በአዲስ አበባ ዩኒቨርሲቲ የህግ መምህር። እርሶስ? አሎ። እንዲሁም ጋዜጠኛ ኤርሚያስ በጋሻው ከአዲስ አበባ ናቸው። ጋዜጠኛ ኤርሚያስ? አሎ። በጣም ጥሩ። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ በዶቼቬሌ ዲደብሊው እና በራሴ ስም ከልብ አመሰግናለሁ። ለውይይታችን ግብዓት የሆነን ዘንድ ከአዲስ አበባ ነዋሪዎች ያሰባሰብነውን የህዝብ አስተያየት በቅድሚያ እናስደምጣችሁ። ከሁለት ሰዓትና ከሶስት ሰዓት በኋላ ላይ አዲስ አበባ ላይ ቢያንስ ድሮ በምናየው ሰዓት ላይ በየአካባቢው ላይ የፖሊስ ኃይል ቆሞ ነው የምታየው። አሁን ግን ምንም አይነት የፖሊስ ኃይል በአይን አታይ። ቀን በተለያየ መንገድ ላይ ይኖራሉ፣ ማታ ግን ምንም አይነት ሰዎች አይኖሩ የፖሊስ ኃይል። ስለዚህ ህብረተሰቡ ለራሱ ሲል እየሸሸ ነው የሚገባው። ራሱ ነው እየጠበቀ ያለው እንጂ የመንግስት አካል እየጠበቀን እንዳልሆነ ነው የሚታየው። እና አሳሳቢ ነው የምሰማቸው ነገሮች፣ በጓደኛ በተለያዩ መንገዶች ያሉት ነገሮች በሙሉ አሳሳቢ ናቸው። ስለዚህ ያው ራስን መጠበቅ ነው። እኛ ጋር ያለው ነገር እስካሁን ሰላም ነው። ምክንያቱም አሁን ባለመኪና ሲያቆም እባክህን መኪናውን አደራ ምናምን ብሎ ይሄዳል። ግን እኛ ደግሞ ያለውን ነገር ምንድነው መሰለህ፣ መኪናውን አቁሞ የሄደውን ሰውዬ በትክክል ታየዋለህ። ከሱ ሌላ ግን ሌላ ሰው መጥቶ መኪናውን ቢያነሳው በፍጹም አሰጠውም። ምናልባት ልኮኝ ነው ምናምን እንኳን ቢል ራሱን ጥራው ነው እንጂ እንትናነ በቃ ይሄ ነው። ሌላ እንጋ ብዙ ነገር የከፋ ነገር እስካሁን የለም እዚህ። ምንም ብዙ የከፋ ነገር የለም። ከቅርብ ጊዜያት ወዲህ በአዲስ አበባ ወንጀል ተበራክቷል። ከዚህ በፊት ከምናያቸው ወንጀሎች ደግሞ መልኩን የቀየረ ነው። በተደራጀ መልኩ ነው የሚፈጸመው። በተለይም ወጣቶች መኪና ተከራይተው የጦር መሳሪያም ታጥቀው ነው ጥቃት በመፈጸም ዝርፊያም ወንጀልም እየፈጸሙ ያሉት። የሚታወቁ ሰዎችም ጥቃት ደርሶባቸው ተጎድተው ተዘርፈው ሲናገሩ ነበር የምናውቃቸው። ለምሳሌ በቅርብ ተደብድቦ መዘረፉንም የተናገረው ይስማከ ወርቁ አለ፣ ደራሲ ይስማከ ወርቁ አለ። ከዛም ባለፈ ደግሞ ታዋቂ የቡና እግር ኳስ ክለብ ደጋፊ እንደዚሁ የመኪና አገልግሎት የራይድ ሰርቪስ ሲሰጥ ተደብድቦ በጣም ህይወቱ እንዳለፈም ከፍተኛ ሀዘንም በከተማ እንደነበር የምናስታውስ ነው። እና በአጠቃላይ በአዲስ አበባ የተደራጀ ዝርፊያ ተበራክቷል። ወንጀሉም በጣም ስር የሰደደ ነው። የደህንነት የጸጥታ አካላትም ስራቸውን ሲሰሩም ብዛማና የማምሽተን ቤት መግባት የምንሳቀቅበትና የምንፈራበት ለህይወታችን የምንሰጋበት ደረጃ ላይ ደርሰናል። እንግዲህ ወንጀል ሲባል ያው ሌብሉ ሊላ ይችላል። የሰው ግድያ እንሰማለን። በተለያየ አካባቢዎች ሰዎች ሞቱ ይባላል። ህጻናት ጠፉ እየተባለ የምንሰማበት አካባቢ አለ። ዝርፍ ያለ ቤቶች ተሰረቁ፣ የስልክ ስርቆት፣ የእቃ ስርቆት፣ መገናኛ አካባቢ ትዳሁን በተደጋጋሚ የሚሰማው ይሄ ስራ ሆኗል። ሜክሲኮ አካባቢ ትድ ስርቆት እንደዚህ ስራ ሆኗል። ኮንዶሚኒየሞች አካባቢ የተደራጁ በተለይ ነዋሪውን እያማረሩ ያሉ መልስ የጠፋበት ፖሊስም ይጠይቃል። በሚዲያዎች እንሰማለን ፖሊስ መልስ የሰጠበት ነገር ግን መፍትሄ የሌለው ከኑሮ ውድነቱ በተጨማሪ የህዝቡን እያማረረ ያለ ሁላችን በስጋ እንድንኖር እየሆንበት ያለ አንዱ ትልቅ ፍራቻ ነው ብዬ አስባለሁ። ወንጀል ያሰጋቸው የአዲስ አበባ ነዋሪዎች የሰጡትን አስተያየት ነው ያደመጥነው። ኮማንደር ፋሲካ ፋንታ፣ ወንጀሎች በኢትዮጵያ በጥቅሉ እንዲሁም በተለይ በአዲስ አበባ ምን ደረጃ ላይ ይገኛል? በእናንተ ግምገማ አሳሳቢነቱስ ምን ይመስላል? ከነዋሪዎች ያሰባሰብነውን አስተያየት አድምጧል። የከተማው ፖሊስ ምን ይላል? ከእርስዎን ጀምር። እሺ፣ አመሰግናለሁ። በጣም ከሀሳብ አስተያየት የሚሰጡ አድማጮች ሰምቻለሁ። የተነሳው ነገር በከተማ ላይ በተለይ ባለፉት 8 ወራት ለህብረተሰቡ ስጋት ናቸው የሚባሉ ከባድ ወንጀሎችን በአዲስ አበባ ደረጃ አዲስ አበባ ፖሊስ ትኩረት ሰጥቶ የሚሰራቸው 10 ወንጀሎች አሉ። እነዚህ 10 ወንጀሎች አንደኛው በጦር መሳሪያ የተደገፈ ዘረፋ፣ ሰው መግደል፣ ለመግደል ሙከራ፣ ቅሚያ፣ የመኪና ስርቆት፣ ከመኪና ውስጥ እቃ ስርቆት፣ ሌብነትና ኪ ስርቆትን ጨምሮ ለህዝብ ስጋት ናቸው ተብሎ የተለዩ 10 ወንጀሎች ላይ ልዩ ትኩረት ሰጥተን በመስራታችን ቀጥታ ላይ ካለው ወንጀል ለመቀነስ ብለን ያቀድነው 20% ነው። እኛ ግን የቀነስነው 13% ወይም በቁጥር 1158 ከባድ ወንጀሎችን ቀንሰናል።
እነዚህ ከባድ ወንጀሎችን የቀነሰው ብቻችን ሰርተን አይደለም። ለወንጀል መቀነሱ የህብረተሰቡ ድጋፍ ድርሻ እጅግ በጣም ከፍተኛ ነው። ጥቆማ የሚሰጠው ሰው፣ እጅ ከፍንጅ የሚይዘው ሰው፣ ወጥቶ አካባቢውን የሚጠብቀው ሰው፣ ለወንጀል መንስኤ የሆኑ ነገሮችን በማስወገድ ህዝቡ ሲያደርግ የነበረው ጠቅላላ ድጋፍ ፖሊስ ከሰራው ስራ ባልተናነሰ መልኩ ትልቅ የህዝብ ድጋፍ እና ተሳትፎ አለው። በመሆኑም አሁን ልዩ ትኩረት ሰጥተን የምንሰራው በእነዚህ ከባድ ወንጀሎች ላይ በበለጠ ለመቀነስ ነው እየሰራን ያለ ነው። ህዝቡ ከስጋት ነፃ እንዲሆን ነው የምንሰራው ማለት ነው። ጥሩ። እሺ። ኢትዮጵያ ውስጥ እንግዲህ ቀደም እንዳደመጣችሁት በተለይ በአዲስ አበባ ከተማ ኗሪዎች ወንጀሎች አሳሳቢ ነው ብሏል። ኮማንደር ደግሞ እየቀነሰ እንዲሁም ጥረት እያደረጉ እንደሆነ ተናግሯሉ። አሳሳቢነቱ ምን ደረጃ ላይ ነው ትላላችሁ? እስቲ ጋዜጠኛ ኤርሚያስ አንተስ ወንጀል ደርሶባልና እስኪ ያንተን አስተያየት እናድምጥ። እሺ፣ አመሰግናለሁ። እንግዲህ እኔም ከአንድ ወር ከምናምን በፊት አካባቢ እንዲሁ ተመሳሳይ የወንጀል ድርጊት ተፈጽሞብኛል። ከታክሲ ወርጄ ወደ ቤቴ በምወርድበት ጊዜ በምሽቱ 2 ሰዓት አካባቢ በዋና አስፋልት መንገድ ላይ ስልኬን ነጠቀኝ አንድ ጎረምሳ። ያንን ጎረምሳ ወይም ያንን ሰው ተከትዬ ስልኩን ለመቀበል በምታገልበት ጊዜ ወደ ቅያስ ውስጥ ገባሁ። ወደዛ ስገባ ሌሎች 3 እሱ ግብረ አበሮች ጠበቁኝ። እነሱ በድንጋይ መታኝ አንደኛው፣ እኔ መሬት ወደኩኝ። ከዛ ከወደኩም በኋላ እንግዲህ 3ቱም ድንጋይ ሩምታ ነው ሲወረውሩ የነበረው። ሌሎችም ሰዎች ራሳችንን ለመከላከል እኔንም ጨምሮ ለመከላከል ነው ጥረት ስናደርግ የነበረው እና አንድ ስልክ ለመውሰድ 4 ወጣቶች ተሰማርተው እንዲህ አይነት የወንጀል ድርጊት የሚፈጽሙበት ሁኔታ እኔም ላይ ተከስቷል እና በወቅቱም ስልኬን ከመነጠቄ ባሻገር በተወረወረብኝ ተለቅ ያለ ድንጋይ እግሬ ተጎድቶ ለአንድ ሳምንት ስታከም ቆይቼ ነው የዳንኩት እና ያ ሁኔታ ወዲያው እንደተፈጸመብኝ ወደ አካባቢው ወዳለ የኮሚኒቲ ፖሊሲንግ ቢሮ ነው የሄድኩት። በዛ የተወሰኑ የፖሊስ አባላቶችን አግኝቼ ነበረ። ጉዳዩን ነገርኳቸው። ተከትለውኝ አብረን ወጣን። ትንሽ የተወሰኑ መንገዶች ሄድን። ነገር ግን ለመፈለግም ወይም ደግሞ ቦታውን እንትን ቼክ ለማድረግም ያደረጉት ጥረት አነስተኛ ነው። በአቀባበላቸው ደስተኛ አልነበርኩም ለጉዳዩ በሰጡት ትኩረት። ይህ አይነት መሰል የወንጀል ድርጊት እኔ ላይ ብቻ የተፈጸመ አይደለም። ባለፉት ጥቂት ወራት እኔ የማስታውሳቸው የአሁን የጋዜጠኛ ስለሆንኩ ብዙ የጋዜጠኛ ገጠመኝ ነው ልሰማ የምችለው እና 3-4 በሬዲዮም በጋዜጣም በቴሌቪዥንም የሚሰሩ ጋዜጠኞች እንዲሁ ተመሳሳይ አይነት አንደኛው ብርሃኑ ድጋፌ የምታስታውሰዋለ እሱ ከመኪና ውስጥ በርካታ ንብረቶች ተዘርፎበት በሰዎች መደዋወል ፌስቡክ ላይ ጥሪ አቅርቦ ንብረቱ ተመልሶለታል። እንዲሁ ናፍቆት ዮሴፍ የተባለች ጋዜጠኛ የአዲስ አድማስ ባልደረባ እሷም እንዲሁ በተመሳሳይ የማታለልና ዝርፊያ ተፈጽሞባታል። ሌሎችም ሬዲዮ ላይ የሚሰሩ ጋዜጠኞች እንዲሁ ዝርፊያ እንደተፈጸመባቸው መረጃ አለኝ እና በአንዳንድ አካባቢዎች ጉልበትና ኃይል የተቀላቀለበትም የወንጀል ድርጊት የሚፈጸምባቸው በርካታ የከተማው አካባቢዎች እንዳሉ ነው እኔ መረጃ የሚደርሰኝ። ጠበቃ ቸርነት ወርዶፋ፣ እርሶ የከተማው ነዋሪ እንደመሆኖ መጠን በሕግ ሙያ ላይም የተሰማሩ በመሆኖ እንዴት ነው የሚያዩት? የወንጀል ድርጊት መጠኑ ምን ይመስላል በእርሶ ግምገማ? እኔ እንግዲህ በአጋጣሚ እነኚህ በወንጀል የተጎዱ ሰዎች በጣም አዝናለሁ ላጋጠማቸው ነገር። እኔ በከተማ ውስጥ ባለኝ ህይወት ቅድም የሰማኋቸው አሉ። አሁን ኤርሚያስም ሲናገር፣ ኮማንደርም ሲናገሩ፣ ወይ ደግሞ አድማጭህ ሲናገሩ ጉዳት ደረሰባቸው የተባሉ ሰዎች አሉ። እነኚህ ችግሮች መግጠማቸውን ሰምቻለሁ። በጣም የሰማሁት ነገር እኔ ምንድን ነው ክርክሩ በፖሊስና በሚዲያዎች መካከል የነበረው ክርክር ነው። ፖሊስ በዚህ አሁን ወንጀል በጣም ተስፋፋ በሚባልበት ጊዜ በከፍተኛ ሁኔታ መቀነስ ያሳየ መሆኑን ሲገልጽ፣ በሌላ በኩል ደግሞ በስቷል ተብሎ ሲገለጽ ሰምቻለሁ። ከዚህ በተረፈ በቁጥር አስደግፌ የምለው ነገር የለኝም። ነገር ግን እኔ ዳኛም ሆኜ ሰርቼ ስለማቅ ፍርድ ቤትም ስውል ስለነበረ ይህ ሀገር በጣም አዲስ አበባ በተለይ በጣም እየተወሳሰበ በርካታ ሰዎች እየመጡበት ብዙ ስራ አጦችም ያሉበት በተለይ ደግሞ አሁን ሀገሪቷ ካለችበት የፖለቲካ ሁኔታም ጋር በተያያዘ የወንጀሉ መጠን ሊጨምር እንደሚችልና እንደሚወሳሰብ የሚጠበቅና የሚገመት ነገር ነው። ምንም የተለየ ነገር የለውም። ነገር ግን በሌላ አንጻር ደግሞ ማየት ያለብን ነገር ወንጀል መኖሩ እንደተጠበቀ ሆኖ መንግስት ላይ የሚነገር ነገርም አለ። እሱንም ግምት ውስጥ አስገብተን ማየት አለብን። ይህ መንግስት ህግ ማስከበር አልቻለም፣ ደካማ መንግስት ነው የሚልም ወገን አለ ማለት ነው። ለፖለቲካ ፍጆታ ተብሎ የሚነገር ነገር ያለ መሆኑንም መገንዘብ እንችላለን። ይሄ ሆኖ ግን የፖሊሳችን ታሪክም ደግሞ የፖሊስ
ተቋማችንን በመናይበት ጊዜ ገና የህዝብ አመኔታ ለማፍራት ትግል የሚያደርግበት ሂደት ላይ ነው ያለው። ይሄ ህብረተሰብ የተሻለ የፖሊስ ጥበቃ እንደሚገባው የታመነ ነገር ነው። እሱን ከፖሊስ ያገኘ ነው ህብረተሰቡ ደግሞ ብዬ አላምንም። ያው ፖሊስም ይሄን አድርግ ያለው ብሎ የሚል አይመስልኝ። አሁን የተደራጁ ወንጀሎች አሉ የሚለው ነገር በጣም አሳሳቢ ነው። እዚህ ላይ ከፍተኛ ስራ መሰራት ያለበት እንደሆነ ነው የሚታየኝ። እንግዲህ እኔ እይታ ይሄንን ይመስላል። ወንጀሎች ህብረተሰቡን የሚያሳስብ ደረጃ ላይ የደረሱበት ምክንያቱ ምንድን ነው ትላላችሁ? ለሁሉም ነው ጥያቄው። ጋዜጠኛ ርሚያስ እስኪ እዚህ ላይ ቅድም የጠቀስኩት አንደኛው ጉዳይ አሃዛዊ መረጃዎች ፖሊስ እጅ ላይ ያሉ እነ ኮማንደር ፋሲካ የሚገልጿቸው መረጃዎች ሙሉ በሙሉ ምስሉ ላያሳዩ ይችላል ብዬ የምሰጋበት ምክንያት ምንድን ነው? እኔ ራሴ ለምሳሌ የገጠመኝን ነገር እዛ ለፖሊሶች ተናገርኩ እንጂ ሙሉ በሙሉ አስመዝግቤ የሄድኩበት ነገር አይደለም። እና ብዙ የህብረተሰብ ክፍል የሚደርስበትን የወንጀል ድርጊት የማስመዝገብ ለፖሊስ ጥቆማ ሰጥቶ ጉዳዩን የመከታተል አዝማሚያ አታይም። ይሄ ምናልባት ቸልተኝነት ይሆናል፣ እምነት የማጣትም ሊሆን ይችላል። ሌላው ጉዳይ ግን አዲስ አበባ ከተማ በጣም ከተወሰኑ አመታቶች ጀምሮ እንደምናየው ከፍተኛ የሆነ የታዳጊዎችና የወጣቶች ፍልሰት የሚስተዋልባት ከተማ ነች። በጣም ከፍተኛ ቁጥር ያላቸው ወጣቶችና ታዳጊዎች በየዕለቱ ወደ ከተማው ይገባሉ። የስራ እድል ማጣት ወይም ስራ የሌላቸው ወጣቶችና ወደ ከተማው የሚገባው ከፍተኛ ቁጥር ያለው ወጣትና ታዳጊ ቁጥር መብዛት አንደኛ ለዚህ ምክንያት ሊሆን ይችላል ብዬ አስባለሁ። ሌላው ምናልባት ማህበራዊ ሚዲያ ሊሆን ይችላል፣ መደበኛው ሚዲያ ሊሆን ይችላል። ሬዲዮኖች፣ ቴሌቪዥኖች ብዙ ናቸው አሁን እና የተፈጸሙ ወንጀሎችን የምንናገርበት ፕላትፎርም መብዛቱ የወንጀል ድርጊቱ የበዛ ሆኖ እንዲቀርብ አንዱ ምክንያት ሊሆን ይችላል። ከዚህ ቀደም የማይነገሩ አሁን የሚነገሩበት ቦታና ጊዜ ስላለ የበዛ መስሎ ሊቀርብ ይችላል። ይሄ ደግሞ ኢንሴኩሪቲ ይፈጥራል፣ ደህንነት እንዳይሰማህ ያደርጋል። ዞሮ ዞሮ ተነግሮም ሆነ ሳይነገርም ሆኖ እንደ አንድ ከተማ ነዋሪ ደህንነት የማጣት በሰላም ወጥቶ በሰላም የመግባት ስሜት ሊሰማን ይገባል ማለት ነው። ከፖሊስ ጋር በተያያዘ አሁን አብዛኞቹ የፖሊስ አባላት አዲስ አበባ ላይ የምናያቸው ከክፍለ ሀገር የሚቀጠሩ ፖሊሶች ናቸው። የክፍለ ሀገር ልጆች ናቸው ወይም ከተለያዩ የክልል ከተሞች የሚመጡ ልጆች ናቸው። አዲስ አበባ ፖሊስ ከአዲስ አበባ ፖሊስ ማግኘት አስቸጋሪ እንደሆነ ወይም መቅጠር አስቸጋሪ እንደሆነ ይገልጻል። እነዚህ ከክልል ከተሞች የሚመጡ የፖሊስ አባላት አካባቢውን፣ የነዋሪውን ስነ ልቦና፣ ማን ሰላማዊ ዜጋ እንደሆነ፣ ማን የወንጀል ድርጊት ውስጥ እንደሚሳተፍ፣ የት ማግኘት እንደሚችሉ የወንጀል ድርጊት የሚፈጽሙ ሰዎችን ለኦፕሬሽን እንኳን በሚደረግበት ጊዜ የት ማግኘት እንደሚችሉ፣ ሰላማዊውን ሰው ከወንጀል ተጠርጣሪው ጋር መለየት የሚያስችል የከተማውን ስነ ልቦና የነዋሪውን ስነ ልቦና የማወቅ ሁኔታ ዝቅተኛ ሊሆን ይችላል እዚሁ ነዋሪ ካለመሆናቸው ጋር። እንግዲህ የመንግስት የጸጥታ ኃይል በሚፈለገው ደረጃ ወንጀለኞቹን መቆጣጠር ተስኖታልም ይባላል እና ስነ ምግባራቸውን የጠበቁ ጥንቁቅ ፖሊሶች የመኖራቸውን ያህል አንዳንድ ፖሊሶች ህግ ማስከበር ሲገባቸው የዘረፋ ተባባሪና ፈጻሚም ሲሆኑ ይታያልም የሚባል ስሞታ አለ እና የፖሊስ ስነ ስርዓትስ ምን ይመስላል? ይህንን እስኪ አያይዘው ይመልሱልን ኮማንደር። አመሰግናለሁ ጠበቃ ቸርነትም ጋዜጠኛ እርሚያሱ ያነሱት በጣም ገንቢ አስተያየት ነው። ፖሊስ ኮሚሽኑም ግብዓት ወስዶ ሊሰራቸው የሚገቡ ናቸው ብዬ አስባለሁ። ወጣቶች ከገጠር ወደ ከተማ ፍልሰት በከፍተኛ ሁኔታ ነው ያለው። ጎዳና ላይ ያሉትም እንደዚሁ አብዛኛው ወደ ወንጀል ውስጥ የሚገቡ አይደሉም። ወንጀል ፈጻሚ የሚይዙ ጎዳናዎች አሉ። ወንጀል ፈጻሚዎችም በዛ መጠን ከተለያዩ አካባቢ መጥተው እዚሁ ወንጀል ፈጽሞ ተመልሰው እዛ የሚሄዱትንም ተከታትለን እያዝንበት ሁኔታ አለ። አሁን በተለይ ለአንድ ሞባይል ብለው ሰው ላይ ግድያ የፈጸሙ ለምሳሌ በየካ ክፍለ ከተማ ፈረንሳይ አካባቢ ፖሊስ ጣቢያ ወደ 13 ወንጀል ፈጻሚዎቹ በቡድን ሆነው ቅሚያ ፈጽመው በዛ ቅሚያ መሰረት ሰው የሞተበትን ጉዳይ ማንነቱ ያልታወቀ ፈጻሚ የተፈጸመው ወንጀል ፈጻሚ ያዝንበታል። እነዚህ ሁሉ በራሳችን ጥረት ብቻ ሳይሆን በህዝቡ ድጋፍ የተገኘ ነው። ለምሳሌ ባለፈው በሰሜን እዝ መከላከያ ሀገር መከላከያ ሰራዊት እና ፌደራል ፖሊስ ላይ በተቃጣው ጦርነት ምክንያት በከተማችን ጸጥታ ላይ ህግ የበላይነትን ለማስከበር መንግስት በሰራው ስራ በተለያዩ ቦታዎች ተጥሎ የተገኙ ቤታቸው ውስጥ አስቀምጧል ብሎ ህዝብ ጥቆማ የሰጣቸው የተለያዩ ቤቶችን ብርበራ አድርገናል። በዛ ቤት ብርበራ ስናደርግ ወደ 90 የእጅ ቦምብ፣ 653 ክላሽንኮቭ ጠመንጃ፣ 291 የተለያዩ ጥይቶች እና የተለያዩ ወደ 693 የሚሆኑ የተለያዩ ሽጉጦች፣ የተለያዩ ደግሞ የመሳሪያ ጥይቶች ወደ 21157 የሚሆኑት እና 18 የጦር ሜዳ መነጽር፣ 34 የሬዲዮ መገናኛ ቁሳቁሶች፣ 131 የሬዲዮ መገናኛ ራሱ ወደ 23 የሚሆኑ የሬዥም
በረጅም ርቀት የተከሻረጀው መከላከያ ሰራዊት በጦር ግንባር የሚይዛቸው ማለት ነው። የተለያዩ ጸጥታ ኃይሎች ወታደራዊ አልባሳት ወደ 1196 የፌደራል ፖሊስ፣ የማረሚያ ቤት፣ የሌሎች ክልሎች የፖሊስ አልባሳት እና የተለያዩ ነገሮችን ያዙ ነው። ህዝቡ ነው ጥቆማ የሰጠው አንዱ በዚህ ቤት ያስቀምጣል እያደረገ ነው ብሎ። የፖሊስ አባላትን ዲስፕሊን ጋር በተያያዘ የራሳችን ፖሊስ አባላት ወንጀል ውስጥ ከገቡ የመጀመሪያው ስራ እነሱን ከማንም መደበኛ ወንጀል ፈጻሚ ጋር ይዘን ማረሚያ ቤት እንዲገቡ ነው የምናደርገው እንጂ አነስተኛ የሆነ አስተዳደራዊ ቅጣት ወስደን ከፖሊስ ጋር እንዲቀጥሉ አናደርግም። አንዱ ለየት ያለ ባህሪ በራሳችን ፖሊስ አባላት ላይ ይቅርታ የሌለን መሆናችን ነው። ትልቁ ህብረተሰቡ ጋር የምንፈልገው ህዝብ ጥቆማ እንዲሰጠን ነው፣ መረጃ እንዲሰጠን ነው። እንግዲህ በዚህ ቦታ የተመደበ ፖሊስ አባል እንዲህ እያደረገ ነው ፖሊስ ድረሱልን ብሎ በእኛ ስልኮች አሉ፣ በኋላ ገልጻለሁ። በእነዚያ ስልኮች ውስጥ ጥቆማ በመስጠት ጥፋት ላይ የሚገኙ ፖሊስ አባላትን ከኛ ጋር ሆኖ መረጃ በመስጠት መስረጃ በመሆን የሚያጋልጡን ከሆነ በራሳችን ፖሊስ አባላት ላይ ኤክስኪዩዝ አናደርግም። በአብዛኛው የፖሊስ አባሎቻችን ብዙዎቹ በጣም ጠንካራ ናቸው፣ ጥቂት ጥፋት ላይ የሚገኙትን ግን ይቅርታ አናደርግም ለማለት ነው። እሺ፣ የጸጥታ ኃይሉና ፖሊስ ቅንጅታቸው የሚፈለገውን ያህል አይደለም ከህብረተሰቡ ጥቆማ ባሻገር ማለት ነው። ይህም ወንጀሎች ለመቆጣጠር ተግዳሮት ሆኗል የሚሉ አሉ። ጠበቃ ቸርነት፣ እርሶ ስራዎ እንግዲህ ከፍርድ ቤት ጉዳዮች ጋር ቀጥተኛ ግንኙነት ስላለው እስኪ ያብራሩልን። ወንጀሎችን ለመቆጣጠር የፖሊስና የህግ ባለሙያዎች መስተጋብር ምን ይመስላል? ወንጀሎቹ ለመስፋፋታቸው የህጉ አተገባበርና አፈጻጸም በር ከፍቷል ለሚሉ አስተያየቶት ምንድን ነው? አዎ እንግዲህ እውነት ነው። ሀገራችን ያው እንደምናውቀው ተቋሞቻችን በጣም ጠንካራ ተቋማት፣ ህዝብ የሚያገለግሉ በሙያ ስነ ምግባር የተመሩ የሙያ ዲሲፕሊን የሚያከብሩ ነጻነት ያላቸው ተቋማት የሉንም። ፖሊስ ብቻ ሳይሆን ሁሉም ሌሎች ተቋማትም ቢሆኑ ማለት ነው። አሁን በቅርብ እኛ ከፍትህ ሚኒስቴር ጋራ የተሰራ ጥናት አለ። የወንጀል ፍትህ ማሻሻያ ላይ እሳተፋለሁ እና እዛ ላይ የሰራ ነው የአቃቢ ህግና የፖሊስን ግንኙነት። አሁን ለምሳሌ ብናይ ፖሊስና አቃቢ ህግ አብረው ምርመራ ያጣራሉ ይባላል። ያላቸው ግንኙነት በዚህ በጣም ችግር ሆኖ ያየ ነው እና የሰበሰብነው ዳታ ማለት ፖሊስና አቃቢ ህግ ፖሊስ ያለማክበር፣ አቃቢ ህጎቹም ፖሊሱን ያለማክበር እና የሙያ ግንኙነት አጥተው በጣም አስቸጋሪ ነገር። አንዳንድ ጊዜ ፖሊሶቹ አቃቢ ህጉን የማሰር ደረጃ ድረስ የደረሱበት ሁኔታ ያለ መሆኑን አይተናል። እዛ ጥናት ላይ ያረጋገጥነው ነገር ነው ማለት ነው። የምናበብ ነገር የለም። ሁሉም በራሱ ስልጣን ውስጥ ነው የሙያ ነጻነቱን ጠብቆ፣ ግን በጋራ ደግሞ ለአንድ አላማ ስለሚሰሩ ፍትህ ማረጋገጥ ስለሆነ እንደዛ ይመስላል ነገር ችግር አለ። ፍርድ ቤቱም ስናየው እንግዲህ በእነኚህ ሶስት አመታት ውስጥ የተሻለ ማሻሻያ የተሻለ ፍርድ ቤት ይኖረናል የሚል ግምት ነበር። እሱም ብዙ የሄደ ነገር አይመስለኝም። ጥረቶች እንደሚደረጉ እናያለን፣ ግን ብዙ ውጤት ታይቶበታል ለማለት የሚያስደፍር አይደለም። ፍርድ ቤት አካባቢ ያለው ለውጥ አጠቃላይ የፍትህ ተቋሞቻችን አሁን ፖሊስም፣ አቃቢ ህግም፣ ፍርድ ቤቱም፣ ማረሚያ ቤቱም በበቂ ሪፎርም ተደርገው አንድ በቂ ተጠያቂነት ኖሮባቸው ነጻነታቸውን በጠበቁበት ሁኔታ ተጠያቂ ሆነው፣ ሁለት የእነሱ እሴት የአገልግሎት እሴት ከህብረተሰቡ እሴት ጋር የተጣጣመ ሆኖ ማለት ነው። ህብረተሰቡ እውነት ፍትህ ይፈልጋል። ይሄንን ለማሳካት የሚሰሩ መሆን አለባቸው። አስተያየት ሰጪዎቹ በጣም ትክክል ናቸው። ይሄ ግለሰቦቹ ላይ ችግር አለ፣ እንደ ተቋምም ችግር አለ። እንግዲህ አሁን ሁሉም ማለት አይደለም፣ እንደዚህ አይነት አስተያየት በሚሰጥበት ጊዜ ለሀገራቸው የሚለፉ የሚደክሙ፣ የሚጠቁ በድህነት እየኖሩ ሀገር ለማገልገል ነፍሳቸውን የሰጡ ሰዎች እንዳሉ በሁሉም ተቋም ውስጥ የማይረሳ ነገር ነው። ይህንን አድማጮች ይረዱኛል ብዬ አስባለሁ። ግን የተቋሙን ተቀባይነት በህብረተሰቡ ዘንድ ሁሉም ተቋማት ተቀባይነት እንዳያገኙ የሚያደርጉት እንደነኛ አይነት ሰዎች አሉ ማለት ነው። እዛ ተቋም ውስጥ ሰዎች ብቻ ሳይሆን ደግሞ ተቋሙ ራሱ ዲሞክራታይዝ አላደረገም። ያው አገሩ ራሱ ዲሞክራታይዝ ስላላደረገ በዲሞክራቲክ ፕሪንስፕልስ መመራት አለባቸው እነኚህ ተቋማት ማለት ነው። እሱም ገና ይቀራል። በዚህ ምክንያት ምን ሆነ? ሁሉም ተቋሞቻችን የህዝብ አመኔታ የላቸው። ፖሊሶቹ በህዝብ አይታመኑ፣ ተቋሙ ገና የህብረተሰቡን አመኔታ መመራት ይጠበቅበታል። ለዚህ መስራት ይኖርበታል ማለት ነው። ነገሮችን በሙሉ ፖለቲሳይዝ በማድረግ ተቋማት እንዳንገነባ ሆኑ የሚያበቃ ችግሩ ከተቋማት ነጻነት ጋር የተያዘ መሆኑንም መረዳት ያስፈልጋል። በጣም ጥሩ። እስኪ አሁን ደግሞ የማጠቃለያ ሀሳቦችን ከመስጠታችን በፊት ዶቼ ቬሌ ከአዲስ አበባ ነዋሪዎች ያሰባሰበውን አጠር ያለ አስተያየት እናድምጥ። እኛን ደግሞ መንግስት ካልጠበቀን መንግስት አለ ማለት ይከብዳል።
ፍርሃት አለ በቃ በየው እና አሳሳቢ ነው ያው ለሁሉም ጊዜ አለ ግን እኔ ትንሹም ትልቁም ያኛው ፓርቲ መጣ ይሄኛው ፓርቲ መጣ አርፎ አንገቱን ደፍቶ ኑሮውን የሚኖረው አዲስ አበባ ህዝብ ላይ ጫናው ምንድነው አዲስ አበባ ፈልጋ አዲስ አበባ አልተወለደ ፈልጉ ያኛውም ክልል አልተወለደ በአጠቃላይ ህብረተሰቡ ከፖሊስ ጋር ከጸጥታው አካል ጋር ተባብሮ መልካም የሆነ ነገር መስራት ነው ያለበት ምክንያቱም ብዙ ነገሮች አሉ በኑሮ ድነትም ሰው እንትን ሲል ራሱን ለወንጀል ያዳርጋል እንን ጠንቅቀ መጠበቅ ያው ህብረተሰቡና የጸጥታው አካል እንግዲህ መንግስት አለ ብለን ምንኖረው መንግስት የመኖር ደግሞ ትልቁ ነገር ደግሞ ለህዝብ ዋስትናነቱ ማረጋገጥ መቻል አለበት መንግስት ዋስትናነቱ ምንድነው የህዝቡን ሰላም ማስጠበቅ ነው ያስባለሁ አዲስ አበባ ደግሞ የሀገሪቱ መዲናም ከዛ ባለፈም በርካታ ዲፕሎማቶች የሚኖሩባት ከተማ ነች ውጭ ሀገር ሰዎችም ለመኖሪያነት የሚመርጡ ከተማ ነች እና ሰላማና ደህንነቱ አካል ተጠበቀ ለመኖሪያነት ምቹም ላትሆን ትችላለች ገጽታውም ይበላሻል ነዋሪዎቿም የሚማረሩበትና በወንጀለኞችም የምትሞላበት ሁኔታ ሊመጣ ስለሚችል የሚመለከታቸው እንደ አዲስ አበባ ፖሊስ እንደ ፌደራል ፖሊስ እንደ ደህንነት መስሪያ ቤት ያሉ ተቋማት በአግባቡ ስራቸውን ፈጠን ብለው በመረጃ የተደገፈ እርምጃ ወስደው እነዚህ ወንጀለኛ የተባሉ ሰዎችም አስተማሪ የሆነ እርምጃ እንዲወሰድባቸው ከተማዋም ሰላም የምትሆንበት ዜጎቿም ነዋሪዎቿም ወጥተው የሚመለሱባት በሰላም የሚኖሩባት ከተማ ትሆናለች ብዬ አስባለሁ። የመንግስት አካል አሁን ምንድነው ማድረግ የሚገባው ብዬ የማስበው ምንድነው በየድርን በየሆነ በየአካባቢ በየሰፈሩ ላይ ያለውን ህብረተሰብ ራሱ ተደራጅቶ ራሱ እንዲጠብቅ ማድረግ ነው። እንደዛ ከሆነ ምንም የውጭ የማታውቀው ኃይል መጥቶ አንተ ሊወርህ አንተ ሊያጠቃ አይችልም። መደረግ የሚቻለው ይሄ ነው። በእንደዚህ አይነት መንገድ ደግሞ ስትደራጅ ደግሞ ሌላ የፖለቲካ ኃይል ነህ ተብለህ ሌላ አይነት ነገሮች ነው የምትገለለው በአካባቢ ላይ። ስለዚህ እንዲህ አይነት ነገሮች ነው መደረግ ያለባቸው በየአካባቢውና በየህብረተሰቡ። አገር አማን ነው ብለህ የገባህበት ትራንስፖርት የወንጀለኞች መሆኑን እርግጠኛ አይደለም። ስለዚህ በጣም ስጋቱ ከፍተኛ ነው። ቶሎ እርምጃ ካልተወሰደም በዚሁ የሚቀጥል ከሆነ የወንጀለኞች መኖሪያ ነው የምትሆነው ከተማዋ። ነዋሪው በሰላም ወጥቶ የሚገባበት አትሆንም። ይሄ ደግሞ አሁን ምርጫም እየመጣ ነው ያሉ ችግሮችም አሉ። ከነዚህ ጋር ተደራርቦ በጣም ስጋቱ እያየለን የሚሄደው። ስለዚህ ቶሎ እርምጃ ያስፈልጋል። እንደሰማችሁት ነው እንግዲህ ውይይታችንን ወደ ማጠቃለሉ ላይ ነን። ድሮ ብዙ ሰው ፈሪያ እግዚአብሔር ስለነበረው አሊያም ዓለማዊ ህግን ስለሚፈራ በጎረቤት ሀገራት የሚታዩ ወንጀሎች አሁን ኢትዮጵያ ውስጥ እንደሚታየው የተለመዱ አልነበረም። አንዱ የተጎዳው ወገኔ የሚለው ሰው እስካልሆነ ድረስ ደንታ ማጣት፣ ሌላውን በወገንተኝነት ማሳደድ የመሳሰሉ ከጨዋነት ያፈነግጡ ድርጊቶችም ይስተዋላሉ። እያየ ለመጣ የተባለውን ስጋት ቀንሶ ከተማይቱን ከወንጀል የጸዳች እንድትሆን ምን መደረግ ይገባዋል ትላላችሁ? ኮማንደር ፋሲካ በዚያ አጋጣሚ ስልኩንም ነግረውን የመፍትሄ ሐሳቡን እስኪ ይስጡን። አዲስ አበባ ከተማ ከወንጀል የጸዳች ሰላማዊ ከተማ ህዝቡ ያለ ስጋት ወጥቶ እንዲገባ ለማድረግ ፖሊስ ከሚሰራው ስራ ባልተናነሰ ህብረተሰቡ መጀመሪያ በእያንዳንዱ ሰው ጋር ወንጀል ቀል የሆነ ህብረተሰብ እንዲፈጠር ያስፈልጋል። ሁለተኛ ወንጀል ፈጻሚዎችን ህዝቡ ውስጥ ነው ወንጀል ፈጻሚ የሚኖረው እና ህዝቡ ወንጀለኞችን በማጋለጥ ከዛ ተጠቃሚ የሆኑ ሰዎችን በማጋለጥ ፖሊስን ጭምር ለወንጀል ፈጻሚዎቹ ሽፋን ሰጥ ከሆነ ፖሊሱንም ጭምር በማጋለጥ ህግ እንዲከበርና ስርዓት እንዲከበር ሁሉም ሰው ለወንጀል ተባባሪ እንዳይሆን ወንጀል ፈጻሚዎችን በመያዝ ወደ በህግ ፊት ቀርቦ እንዲጠየቁ በማድረግ ሁሉም ሰው ፖሊስ መሆን አለበት ነው የመጀመሪያው። ሁለተኛው ነገር ለምሳሌ ህብረተሰቡ በጣም በርካታ የሆኑ ተሳትፎችን ባለፉት ጊዜያት አድርጓል። ለምሳሌ ጠቅላላ በከተማ ውስጥ 8 ወሩ 53% ወንጀል ፈጻሚ ነው እጅ ከፍንጅ የተያዘው። ከዛ ውስጥ የህዝብ ተሳትፎ ከፍተኛ መሆኑን ማሳያው ወደ 2708 የሚሆኑ ወንጀል ፈጻሚዎችን በመያዙ ነው። ስለዚህ በትልቁ ህብረተሰቡ የኔ ድርሻ አይደለም የሚል አመለካከት በመተው እያንዳንዱ ለወንጀል የሚፈጸምበት ቦታ ላይ አካባቢው ላይ ለጸጥታ ኃይሉ ጥቆማ መስጠት ከፖሊስ ጋር በመተባበር ሁሉም ፖሊስ በመሆን ትብብሩ ማጠናከር አለበት። የአዲስ አበባ ፖሊስ ኮሚሽን ነጻ ስልክ መስመር 991 ላይ ወይም 011 110111 እደግመዋለሁ 011 110111 ወይም 991 ስልኮችን በመጠቀም በማንኛውም ሰዓት 24 ሰዓት ውስጥ ጥቆማ የሚሰጡ ከሆነ በዛ ከጥቆማ በመነሳት በአስሩ ክፍለ ከተማ ላይ የሱሳ ፖሊስ ጣቢያ በየትኛውም ቦታ ላይ አፋጣኝ የሆነ ምላሽ ለመስጠት ዝግጁ ስለሆነ ህብረተሰቡ ከኛ ጋር በመተባበር የከተማው ሰላምና ደህንነት አስተማማኝ እንዲሆን በምናደርገው ስራ ትብብርና ድጋፉ እንዲያደርግልን ነው ጥሪ ለማቅረብ የምፈልገው። አመሰግናለሁ። በጣም ጥሩ። እሺ፣ እኛም እናመሰግናለን። ጋዜጠኛ ኤርሚያስ አንተስ ምን ታክላለህ ለማጠቃለያ የሚሆን የመፍትሄ ሀሳብ?
እሺ አዲስ አበባ አሁን ካለችበት የተሻለ ኗሪ ዜጎቿ ደህንነት የሚሰማቸው በሰላም ወጥቶ የሚገቡበት ያለ ስጋት የሚወጡ የሚገቡበት ስራቸውን የሚተውሉበት ከተማ መሆን ትችላለች አሁን ካለችበት በተሻለ ማለት ነው። ይሄንን ለማድረግ የተለያዩ ስራዎችን መስራት ይገባል ብዬ አስባለሁ። የመጀመሪያው ጉዳይ ምንድነው? ወንጀል አንዱ ማህበራዊ ክስተት ስለሆነ ይሄ ማህበራዊ ክስተት ደግሞ የሚያመጣው ነገር የስራ የሌላቸው ወይም ስራ መስራት ያልቻሉ ወጣቶች በብዛት መምጣት ፍልሰት ስለሆነ በከፍተኛ ሁኔታ ከክልል ከተሞች ከገጠር አካባቢዎች የሚመጡ ወጣቶችና ታዳጊዎች ለምንድን ነው ቤተሰቦቻቸውን ቀያቸውን ጥለው ወደ አዲስ አበባ የሚፈልሱት በከፍተኛ ቁጥር? ይህንን ከምንጩ ማድረቅ የሚያስፈልግ ይመስለኛል። በቁጥር በበዛ ሁኔታ የስራ እድሎች መፈጠር ይኖርባቸዋል በሁሉም ዘርፍ ማለት ነው። ሌላው ጉዳይ ህብረተሰቡ እርሱም ላይ ሆነ ሌሎች ላይ ወንጀል ድርጊቶች በሚፈጸሙበት ጊዜ አንደኛ ለፖሊስ ሪፖርት ማድረግ በጣም ተገቢ ነው ብዬ አስባለሁ። ያ ብቻ አይደለም፣ ሰዎች የሆነ ቦታ ላይ ጥቃት ሲደርስባቸው ዝም የመባባል አዝማሚያ ከቅርብ ጊዜ ወዲህ በጣም በስፋት ነው የምንመለከተው። የሆነ ሰው ሲጠቃ ስናይ ያንን ጥቃት አብረን ለመከላከል ጥረት ማድረግ ይኖርብናል ብዬ አስባለሁ። ወደ ፖሊስ ተቋም ስመጣ ቅድም ጠበቃ ቸርነት እንዳሉት በጣም ተቋማዊ ጥንካሬ፣ ተቋማዊ ነፃነቱ ፖሊስ መጠበቅ አለበት። የአዲስ አበባ ፖሊስ አባላት ቁጥር ከነዋሪ ቁጥር ጋር ሲወዳደር እጅግ አነስተኛ መሆኑን እናውቃለን። ምናልባት ወደፊት እንደ ኮሚሽን ይህንን ጉዳይ ከግምት በማስገባት ፖሊስ እና ነዋሪው በጣም ተናቦ በጣም ተግባብቶ የሚሰራባት ከተማ እንድትሆን ማድረግ የሚጠበቅበት ይመስለኛል። ኮሚሽኑ የነዋሪውን ስነ ልቦና፣ የአካባቢውን ሁሉን ነገር የሚያውቁ የፖሊስ አባላትን ከአዲስ አበባ ከተማ ለመቅጠር ደግሞ ጥረት መደረግ ያለበት ይመስለኛል። ሁልጊዜ የአዲስ አበባን ከተማ ነዋሪዎች ደህንነት የሚጠብቁ ፖሊሶችን ከክልል አምጥታ አትወጣውም። ከዛ በተጨማሪ እኔ የተወሰኑ ጊዜያቶች ማረሚያ ቤትም ሰርቻለሁ እና እንደዚህ የወንጀል ድርጊት ላይ በተደጋጋሚ የሚሳተፉ ሰዎች እንደ ልማድ የመታየት ነገር አለ። እኔ ብዙ የህግ እውቀት የለኝም፣ በሙያ የህግ ሰው አይደለሁም እና ምናልባት የህግ ማዕቀፍ ማሻሻያ ያስፈልገው እንደሆነ መጠናት ያለበት ይመስለኛል። ከወንጀለኝነት ስነ ልቦና እንዲወጡ እዛ ገብተው የወጡ ሰዎች ከዚህ ስነ ልቦና እንዲወጡ ለማድረግ ብዙ ጥረት፣ ብዙ ልፋት የሚጠይቅ ይመስለኛል። ይህንን ነው ማለት የምችለው በማጠቃለያ። በጣም ጥሩ ጠበቃ ቸርነት። የህግ ማዕቀፍ ማሻሻያ ያስፈልጋል እንዳለው ጋዜጠኛ ኤርሚያስ ሶስ ያስፈልጋል ይላሉ። እንደው በማጠቃለያው ላይ ይህንንም ሊጨምሩበት ይችላሉ። የመፍትሄ ሀሳቦትን እናድምጥ። አመሰግናለሁ። እኔ በዋናነት መስራት አለብን ብዬ የማስበው ድሮ እንግዲህ ይታወቃል፣ እኛም ስናድግ የአንዱን ሰው ልጅ ሌላኛው ሰው ሲያጠፋ ዝም ብሎ የሚያልፍ ማህበረሰብ አልነበረም። ሽማግሌዎች የሚሰሙት ስለሚቀጡን እስር ቤት ስለሚያስገቡን ሳይሆን የሞራል ልዕልናቸው ነው። ሁሉም ሰው እንዲሰማቸው እውነትም ስለሚናገሩ የሚሉትን ነገር መቀበል አለመቀበል ደግሞ ማህበራትም ስላለው ለዛ ነው ሰው ሲሰማ የኖረው ማለት ነው። በዛ ያደገው በዛ ታንጹ። ስለዚህ እዚህ ላይ በጣም ከፍተኛ ትኩረት ፖሊስም ቢሆን ሌሎች ተቋሞቻችንም ማህበራዊ መሪዎቻችን እንዲሰሙ፣ እንዲደመጡ፣ እንዲከበሩ፣ ማህበራዊ እሴቶቻችን እንዲከበሩ እዚህ ላይ በጣም መስራት ይኖርብናል። ይሄ ደግሞ ትምህርት ቤት ልጆች ላይም በጣም መሰራት አለበት ማለት ነው። እነኚህ ነገሮች በቀላሉ አይሳኩም። ልማት በጣም ማሳደግ አለብን ማለት ነው። የልማት ችግር በፈታን ቁጥር የፖለቲካውንም ችግር በተወሰነ ደረጃ ልንፈታ እንችላለን። በሌላ በኩል የቁንጥ ማዕቀፍ ብለህ የጠየከኝ አሁን ማረሚያ ቤት ላይ እኔ ራሴ የተሳተፍኩበት የማረሚያ ቤት የእስረኞች አያያዝ አዋጅ ወጥቷል፣ ደንቡም ወጥቷል። አሁን ትልቁ ፈተና እዛ ህግ ላይ አንዳንዱን ነገር ያሰብነው ነገር ምንድን ነው? ማረሚያ ቤቱ ዝም ብሎ ሰው አንብሮ ማስወጣት ነው እንጂ ማስተማር፣ የሙያ ባለቤት ማድረግ፣ ማነጽ እና ወደ ህብረተሰቡ የመመለስ ስራ ሲሰራ አልነበረም የነበረው የማረሚያ ቤት እስካሁን ሲሰራ። አሁን ግን የኢንዱስትሪ ባለቤት እንዲሆን ማረሚያ ቤቱ የግብርና ላይም እንዲሰማራ የተለያዩ ሰፋፊ ስራዎች እየሰራ ሰዎች እዛ ሲገቡ ስራ ለምደው አስተሳሰባቸውን ቀይረው መልሰው ሀገራቸውን የሚጠቅሙበት ሁኔ በሚያስችል መልኩ የተቀረጸ ነው። ከእንግዲህ ወዲያ የሚቀረን ይመስለኛል እሱን ተግባራዊ ማድረግ ነው። ብዙ ለውጦች ተደርገዋል። አሁን እኔ በርካታ ህጎች ጊዜ ስለሌለ ነው እንጂ ማሻሻያ ተደርገዋል። የፌዴራል ፖሊስ ኮሚሽንን አዋጅ ካየን በጣም ጥሩ አዋጅ ነው። ጥቂትን ማሻሻያ ሊደረጉለት ይችላሉ። የፖሊስን ምግባር ደንቡም በጣም በጣም ጥሩ የስነ ምግባር ደንብ፣ እሱን ግን ስራ ላይ እያዋልን አይደለም። እሱን ስራ ላይ ማዋል ይገባናል ማለት ነው። ስለዚህ ህግ መኖሩ ብቻ ሳይሆን በስራ ላይ መዋሉ ዋና ነገር ነው። ይሄ ደግሞ የሚረጋገጠው ምንድን ነው? የህግ የበላይነትን ማረጋገጥ፣ ወንጀለኛ መያዝ ብቻ ሳይሆን በስራ ቤት ውስጥ የሚሰሩ ስራዎች ራሳቸው በህግ አግባብ ብቻ ነው መሰራት ያለባቸው። በምቹ ባልሆነ ሁኔታ ውስጥ ነው ፖሊስ እየሰራ ያለው። ይሄ ኮምፕሊትሊ መቀየር አለበት። ሰላም ማግኘት ካለብን ለሱ የሚፈለገውን መክፈል ይገባናል ማለት ነው። ያንን ነገር ካላመቻቸን በቀር ዝም ብለን ያልሰጠነውን መጠየቅ እየሆነ ነው እየተሰራ ያለው እና
ላይም በደንብ ህዝቡን መንግስትም አስሶበት ነገሮችን መለወጥ ይኖርብናል ነው አመሰግናለሁ። ኒጀር ውስጥ 19 ሰላማዊ ሰዎች በታጣቂዎች መገደላቸውን አንድ ያካባቢው ባለስልጣን ተናገሩ። ባለስልጣኑ እስካሁን ባለው መረጃ መሰረት 19 ሰዎች የሞቱ ሲሆን 2 ሰዎች ቆስሏል። ጥቃት ፈጻሚዎቹ በሞተር ሳይክል ይንቀሳቀሱ የነበሩ ወንዶች ናቸው ሲሉ ለፈረንሳይ ዜና ምንጭ አስረድቷል። ጥቃቱ የደረሰው የማሊ ድንበር አቅራቢያ በመትገኘው ጋይጎሩ መንደር ቅዳሜ ማምሻውን ነው። ጥቃት ሰንሳሪዎቹ በአካባቢው ነዋሪዎች ዘንድ ሽፍቶች በመባል ይታወቃሉ። የሽፍቶቹ ቁጥር በይፋ ባይታወቁም ጥቃቱን የሰነዘሩት ለቀብር ስነ ስርዓት በተገኙ ሰዎች ላይ እንደሆነ የአካባቢው ባለስልጣን ገልጿል። ምዕራብ ኒጀር ውስጥ በሲቪል ዜጎች ላይ የሚደረገው ጥቃት ባለፉት 4 ወራት ተጠናክሮ ቀጥሏል። ከ300 በላይ ሰዎች ለተገደሉበት ጥቃት እስካሁን ኃላፊነት የወሰደ ዚምባብዌ ከ3000 በላይ እስረኞችን ልትፈታ መሆኑን መንግስታዊው ሰንደይ ሜል የተሰኘው ጋዜጣ ዘገበ። እንደ ጋዜጣው ከሆነ የኮሮና ወረርሽኝን ለመክታት በሚል በሳምንቱ መጨረሻ ብቻ በመቶዎች የሚቆጠሩ እስረኞች ተለቀዋል። በፕሬዝዳንት ኤመርሰን ምናንጓጓ የምህረት መርሃ ግብር መሰረት የሚፈቱት እስረኞች ሴቶች፣ በማይድን በሽታ የተያዙ እስረኞችና ከእስር ጊዜያቸው ቢያንስ 1/3ኛውን ጊዜ ወህኒ ቤት ያሳለፉ ናቸው። ግድያ፣ ክደትና የአስገድዶ መድፈር የመሳሰሉ አይነት ወንጀል የፈጸሙ ሰዎች ግን ምህረት እንዳልተደረገላቸው ተገልጿል። ዓለም አቀፍ ስጋት ከሆነው የኮሮና ወረርሽኝ ባሻገር ወህኒ ቤቶች በሰዎች መጨናነቃቸውን የእስር ቤት አስተዳዳሪዎች በመግለጽ የታሳሪው ቁጥር መቀነሱን ያስረዳሉ። በሀገሪቱ 46 ለ14000 ሰዎች የተሰሩ እስር ቤቶች የሚገኙ ሲሆን እንደ መንግስት ገለጻ ግን ከ20000 በላይ ሰዎች ታስረውባቸው ይገኛሉ። ዚምባብዌ ውስጥ 37000 ግድማ ሰዎች በተዋሲው መያዛቸው ተረጋግጧል። 1500 በላይ የሚሆኑ ሰዎች ደግሞ በበሽታው ወይም ከበሽታው ጋር በተያያዘ ህይወታቸው አልፏል። የጀርመን ፕሬዝዳንት ፍራንክ ቫልተር ሽታይንማየር የኮሮና ወረርሽኝን በበረታበት በዚህ ወቅት ህብረተሰቡ አንድ እንዲሆን ጥሪ አቀረቡ። ሽታይንማየር ዛሬ በርሊን ከተማ በኮሮና ሳቢያ ህይወታቸውን ላጡ ሰዎች በተካሄደ የመታሰቢያ ስነ ስርዓት ላይ ተገኝተው ባሰሙት ንግግር ወረርሽኙ በህብረተሰቡ ዘንድ ከፍተኛ ክፍተትና ጠባሳ ጥሏል ብሏል። ሽታይንማየር ከተዋሲው ጋር በተገናኘ እስካሁን 80000 የሚጠጉ ሰዎች በጀርመን የሞቱበትን ሁኔታ በማስታወስ ለሟች ወዳጅ ዘመዶች መጽናናትን ተመኝቷል። ጀርመን ውስጥ ባለፉት 24 ሰዓታት 19185 ሰዎች በኮቪድ-19 ተዋሲ መያዛቸው ተረጋግጧል። የ67 ሰዎች ህይወት ደግሞ አልፏል። የሞቱት ሰዎች ቁጥር በዓለም ላይ ከ3 ሚሊዮን አልፏል። አድማጮች በመከታተል ላይ የምትገኙት ከጀርመን ቦን ከተማ የሚተላለፈውን የዓለም ዜና ነው። ዩናይትድ ስቴትስ እና ቻይና የአየር ንብረት ለውጡን በጋራ መታገል እንደሚፈልጉ ገለጹ። ሀገራቱ ይህን ያስተዋወቁት የዩናይትድ ስቴትሱ የአየር ንብረት ልዑክ ጆን ኬሪና የቻይናው አቻቸው ዢ ጂንሁዋ ትናንት ቅዳሜ በሻንጋይ ባሰሙት ንግግር ነው። የቀድሞ የውጭ ጉዳይ ሚኒስትር ጆን ኬሪ ባይደን ፕሬዝዳንት ከሆኑ በኋላ ወደ ቻይና የተጓዙ የመጀመሪያው የዩናይትድ ስቴትስ ባለስልጣን ናቸው። እሳቸውም ምንም እንኳን ሁለቱ ሀገራት የፖለቲካ ውጥረት ውስጥ ቢገኙም በጋራ መስራት ይችላሉ ብለው እንደሚያምኑ ገልጿል። በኢኮኖሚ ግዙፍ የሆኑት ሁለቱ ሀገራት በዓለም ላይ ለሚከሰተው የአየር ንብረት ብክለት ግማሽ ገደማ ያህሉን ድርሻ ይወስዳሉ። በዩናይትድ ስቴትስ ዊስኮንሰን ግዛት አንድ መጠጥ ቤት ውስጥ በተከፈተ ተኩስ ቢያንስ 3 ሰዎች በጥይት ተገደሉ። ሌሎች 2 ሰዎች ደግሞ ከፍተኛ ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውን የሀገሪቱ መገናኛ ብዙሃን ፖሊስን ጠቅሰው ዘግበዋል። ፖሊስ ጥቃት ሰንዛሪውን በማፈላለግ ላይ ይገኛል። ዩናይትድ ስቴትስ ውስጥ ተመሳሳይ ጥቃቶች በየጊዜው ይሰነዘራሉ። የዛሬው ጥቃት ሳምንት ባልሞላ ጊዜ የተፈጸመ ነው። ባለፈው ሐሙስ ኢንዲያና ግዛት ውስጥ አንድ ታጣቂ 8 ሰዎችን ከገደለ በኋላ የራሱን ሕይወት ማጥፋቱ ይታወሳል። የእርስ በርስ ጦርነት መቋጫ ያልተገኘላት ሶሪያ እንደ ጎርጎሮስ አቆጣጠር የፊታችን ግንቦት 26 ቀን ፕሬዝዳንታዊ ምርጫ ልታካሄድ ነው። ቀን ለተቆረጠለት የሶሪያ ምርጫ በውጭ ሀገር የሚኖሩ ሶሪያውያን 6 ቀን ቀድመው ወደ ሀገራቸው ኤምባሲ በመሄድ ድምጻቸውን መስጠት ይችላሉ ሲሉ የፓርላማው ፕሬዝዳንት ሐሙዳ ሳባህ ዛሬ ተናግረዋል። ለፕሬዝዳንትነት መወዳደር የሚፈልጉ ከመጣው ሰኞ አንስቶ ባሉት 10 ቀናት ውስጥ መመዝገብ ይችላሉ
ይችላሉም ብለዋል ሳባ። ፕሬዚዳንት ባሽር አልአሳድ ለአራተኛ ጊዜ በእጩነት መቅረባቸው እንደማያጠራጥር የጀርመን ዜና ምንጭ ዲፒ ዘግቧል። ባሽር አልአሳድ ከአባታቸው ሐፊስ አልአሳድ ሞት በኋላ እንደ ጎርጎሮስ አቆጣጠር ከ2000 ዓመተ ምህረት አንስቶ የመሪነቱን ስልጣን እንደተቆጣጠሩ ነው። ከ10 ዓመት በፊት የርስ በርስ ጦርነት ውስጥ በገባቸው ሶሪያ ፕሬዚዳንታዊ ምርጫ ሲካሄድ የዘንድሮ ሁለተኛው ይሆናል። ይህ ዶጄ ኢንሰላማዊ ሰዎች በሞተር ሳይክል እንቅስቃሴው በነበሩ ታጣቂዎች መገደላቸውን አንድ ያካባቢው ባለስልጣን ተናገሩ። ዚምባብዌ የኮሮና ወረርሽኝን ለመክታት በሚል ከ3000 በላይ እስረኞችን ልትፈታ መሆኑን መንግስታዊው ሰንደይ ሜል የተሰኘው ጋዜጣ ዘገበ። የፖለቲካ ውጥረት ውስጥ የሚገኙት ዩናይትድ ስቴትስ እና ቻይና የአየር ንብረት ለውጡን በጋራ መታገል እንደሚፈልጉ ገለጹ። በዩናይትድ ስቴትስ ዊስኮንሰን ግዛት አንድ መጠጥ ቤት ውስጥ በተከፈተ ተኩስ ቢያንስ 3 ሰዎች በጥይት ተገደሉ። ሌሎች 2 ሰዎች ደግሞ ከፍተኛ ጉዳት ደርሶባቸዋል። ዜናው በዚህው አበቃ።